ተቋሙን ያግዛሉ። ክልልን እያገዙ ነው የመጡትና በዛን ሰዓት በነበረው ሁኔታ የነበረው ትንሽ ከበድ ያለ ነው የነበረው። እነሱ በዛ ትጥቅ ትግል ቆይተው ተዋግተው አዋግተው መርተው መጥተው እንደዚህ አይነት ነገሩ መፈጠሩ ያው ከነበረው ሁኔታ ሰውም ማግለል አይደል የነበረው እንትን በዛ ሁኔታ ላይ ነው የነበረው እና ብዙ ሴቶች እንደዛው ነው ያለፉ ሴቶች የተወሰኑ ይኖራሉ ብዬ እገምታለሁ ነበሩ። እሺ፣ እስቲ ወደ አሁኑ ልምጣና ጀነራል፣ አብዛኞቹ ሴቶች የመከላከያ ሰራዊት አባላት ኮሎኔል ማዕረግ ላይ ነው ጡረታ የሚወጡት። እርሱ ግን አሁን ጀነራል ላይ ደርሰዋልና ምክንያት ይኖረው ይሆን? እንግዲህ ጀነራልነት ዝም ብሎ የሚሰጥ አይደለም። ጀነራልነት ማለት የውሳኔ ሰጭነት ነው። የውሳኔ ሰጭነትን ኃላፊነት ስትይዝ ከባድ ነው። ጀነራልነት ያው ስሙ እንደምታየው ስሙንና አንተ ሆነህ መገኘት ነው። ሴቶቻችን አሉ፣ ኮሎኔል ሴቶች አሉ። ያው በተቋሙ ጡረታ የሚባል ነገር አለ። በጡረታ የሚወጡ አሉ፣ እድሜያቸውም ካልደረሰ። አሁን የደረስንበት ማዕረግ ሴቶች እየደረሱ ነው ያለው። እንግዲህ በተቋማችን ውስጥ ሴት ጀነራሎች አሉ፣ ከሜጀር ጀነራል ጀምሮ እስከ ብርጋዴር ጀነራል ሴቶች አሉ። ግን ይሄ በቂ አይደለም። አሁንም ሴቶቹ ወደዚህ መምጣት አለባቸው፣ መብቃት አለባቸው። ሲበቁ ራሳቸው በሁሉም ነገር፣ በትምህርት፣ በተለያዩ ስራ መስኮች፣ በውሳኔ ሰጭነት ብቻ እንደ ተቋሙ የምትለካበት መመዘኛ አለ። እሱ መመዘኛ ማሟላት ነው። ሌላ ጡረታቸው ሲወጡ ያው ኮሎኔሎች ከሆኑ ሙሉ ኮሎኔል ከሆነች ጡረታ ትወጣለች። ጡረታ ስትወጣ ደግሞ ተቋሙ ዝም ብሎ አይደለም የሚለቃት ያለው። ሰላም ውድ ኢትዮጵያውያን፣ ይችን ሴትዮ ሰማችኋት አይደል? አርአያ ግን በጣም ነው ያዘንኩበት። እኔ አርአያ ተስፋ ማርያም እንደው ወያኔን ይጠላ ነበር፣ አሁን ደግሞ ወያኔን ወዶ ያ ወያኔን ጠልቶ ወያኔን ወዷል። ለእኛ ብልጽግናና ህወሓት የአንድ ሳንቲም ገጽታ ናቸው። ምንድን ነው ልዩነታቸው? ያም ህግ አራዊቱን የቀመረው ያኛው ነው። ለለውጡ ደግሞ ህዝቡ ነበር የታገለው። ህዝቡ የሚፈልገው ብልጽግናንም አይፈልግም፣ ህወሓትንም አይፈልግም። የኢትዮጵያ ህዝብ ኦነግንም አይፈልግም። የኢትዮጵያ ህዝብ የሚፈልገው ህዝባዊ መንግስት ነው። እና ሴትዮ ስለ ጀኔራልነትም እንዴት ነው ብለው ጠየቃት። ሰምታችኋል። ጀኔራልነት ያው ስሙ ከባድ ነው፣ ያው ውሳኔ መስጠት ነው አለች። ኢትዮጵያ ስንቱን ጉድ ነው የምናየው። ጎበዝ ጄኔራል ስለሚባለው ማዕረግ ከመናገሬ በፊት ከታች ልጀምር እንጂ አንድ ሰው አንድ ወታደር ወደ ጄኔራል ማዕረግ የሚደርሰው ቢያንስ ከ25 ዓመት በላይ ለጡረታ ጥቂት ዓመታት ሲቀረው ለጦሩ ይጠቅማል ወይስ አይጠቅምም? እንግዲህ ይህንን ግምገማ የሚያደርጉት በጣም የተማሩ ምሁር ጄኔራሎች ናቸው። ለዛውም በግለሰብ ደረጃ ወይ ፕሬዚዳንት ወይ ምናምን አለ የሚሾመው። የጦር ኃይሎች ኤታማዦር ሹም ባለበት ስብሰባ ተደርጎ፣ ኤታማዦር ሹም ስል ይቅርታ አድርጉልኝ፣ አሁን ያለው ብርሃኑን እንዳታስቡ፣ እኔ እንድታስቡ እንፈልገው። እስቲ የድሮዎቹን ኤታማዦር ሹሞች እነዚህ እንደነ የአየር ኃይሉ የነበሩት ጥላሁን ታዬ ነው የሚባሉት፣ በእነሱ ጊዜ የነበሩት በደርግ ጊዜ በጣም የተማሩ ናቸው። በዛን ጊዜ የነበሩት ኤታማዦር ሹሞች በውጭው በዓለም አቀፍ ስታንዳርድ ግራጁዌት ያደረጉ እንግሊዝኛ ቋንቋን የሀገሪቷ ኢንተርናሽናል ቋንቋ በደንብ የሚናገሩ ለምን ከውጭ ለሚመጣው ዘመናዊ የጦር መሳሪያ የሚሆን ዘመናዊ የጦር ታክቲክ ለመማርና ለማስተማር ለመግባባት ከውጭ ዓለም ጋር መገናኘትና መነጋገር አለባቸው። እንደገና የሚሊተሪ እውቀታቸው ከምክትል መቶ አለቃ እስከ ጀነራል የደረሱ ናቸው። በኮሚቴ አንድ ላይ ተሰባስበው ነው አንድ ሰው ለጡረታ ሲደርስ እንዴት ነው ይላሉ ብቃቱ። ከዛ በኋላም ሰርቪስ ፋይል ይታያል። የሰውየው ሰርቪስ ፋይል ላይ ከተቀጠረበት ጀምሮ እስካለበት ድረስ ኮሎኔል ማዕረግ ዳር ይሄ ሰውዬ ወደ ሚሊተሪ ወደ ሰራዊቱ ቢቀር ሊጠቅም ይችላል ወይ? ለጡረታ የደረሰ ሰው ነው ጀኔራል ማዕረግ የሚሰጠው። ያም ለሰራዊቱ ይጠቅማል ወይ? የፈጠረው አዲስ የሆነ ትሩፋት አለ ወይ?
لسرايتو يميتاكم تايتو هلوم كاتدكو وهالا كجنرال نت مارك يسطول يبرغاري جنرال نت مارك اي باقل قلو توبيشا طورتا ميوتاو كولونيل ليو كولونيل سيدرس نو طورتا ميوتاو يا تسوى ماريا ماتيايك جنرال نت نديت نوني على تياو سلا كولونيل نتم سيدر سو طورتا ميوتاو تناغروال كن اچن سيتيو اني وتادر نيال باغينيات نا بافاتتات مل ساينوراتم I'm telling you the truth جنرال نت ميدرسو قلال غنا مكتل متو عليك اهونو سيمرق اراتامن نميمارو كنا تورتون تويت ي مسمراي مكونن سلمياسفطل سلمياسلتن عند عامت بيتشا نميماروت حرر طور اكاديمي كن ارات عامت نو لمن يودفيتو استدادرون ماننياو مهي كلاي توپ يالو مارق انديزو يتمارو نبرو نغرغل الهونم لمن كابيوت فنداشا بهالا بيطور هايلو بغن تورت تمرت بيت كراجويتوچ مداف لا يودقچ بن فريدا منغستو مادنو ن فريدا منغستو بتام بزو ستات نبرباچو بتام بتام يا هارر طور اكاديمي جراجويتوچ بتام ديپريس بتام تچقونو نبر توپ يهونو مارق ماز ميگباچو لطور هايلو سيبال انسو نبرو ايو سويتش اساهون كهورسو 6 ወር እንደ ፋብሪካ ቃ ሰልጥኖ የሚወጣ የሰውየውት ነው እንግዲህ የሚመሩት አሁን ደሞ በወያኔ ባስ አሁን ሴትዮዋ ስትናገር ሰማችሁ አታረ ውሳኔ ሰጭነት ነው ጀነራል ለታለች ማረጉ እንደምትገኝ መልሱ አይደለም ጀነራልነት ማረግ ለሰራይቱ በጣም የሚጠቅም ታክቲክ ፉል የሆነ ሲኖራው እንጂ ለመንግስት አማኝ ስለሆነ አይደለም ለሰራይቱ ብቃት ያለው የሰውየውት ነው የሚመረው አንድ ምሳሌ ልስጣችሁ ከውጭ ሀገር ለምሳሌ እኛ ሀገር ጀነራል ዊንጌት የሚባሉን ፍይት አለ ይሰው ታላቅ ሰው ኮሎኔል ነበር የኢትዮጵያን እና የብሪቲሽን ጦር ኮምፖዝ ዳርጎ ከሱዳን አጻይለ ሲላሲን ይዞ ሲገባ ጌዲዮን ፎርስ የሚል ጦር ነው ይዞ የገባው በጣም ያው አክራሪ ክርስቲያን ስለነበር ነው ከዛ ወነቱም ጌዲዮን ፎርስ 30 ሺህ የጣሊያን ጦር እኮ ያለ ውጊያ ነው እሱ ለሱ እጅ የሰጠው በሰሜኑ አካባቢ ነበር ውጊያ የነበረው ከእንግሊዝ ጋር ውጊያ የነበረው ከኬንያና ከሶማሊያ የተነቀነቀው የእንግሊዝ ጦር ብቻ ነው እና የኢትዮጵያ ውስጥ ያለውን ግዳጅ ከፈጸመ በኋላ ይሄ እንግዲህ የህይወት ታሪኩን ካነበብኩ በኋላ ያገኘሁት ነው በሚሊታሪ ታሪክ ውስጥ ተሰርቶ የማይታወቅ አንድ ትሩፋት አበረከተ ለብሪታንያ ጦር ወደ ጃፓን ግዳጅ ተጠራ ጃፓን ሲሄድ ለመጀመሪያ ጊዜ አንድ ተደርጎ የማይታወቅ ታክቲክ የጠላትን ጦር ከጀርባ መምታት ይሄ ለመጀመሪያ ጊዜ እንዲህ አይነት የጦር ታክቲክ የፈጠረው ጀነራል ዊንጌት ነው በዛ የተነሳ የብርጋዴር ጀነራልነት ማዕረግ አግኝቷል በእኛ ሀገር ደግሞ ሌላ ምሳሌ ይሰጣችሁ ሁለቱን ለምሳሌ ነው ማመጣላችሁ ጀነራል ተስፋዬ ሀብተ ማርያምና ጀነራል ካሳይ ጨመዳ ከጀነራል ተስፋዬ ሀብተ ማርያም ልንገራችሁ በአለም ታይቶ ከማይ ከሃይ አልቲቲዩድ ነው የዘለሉት ሻቢያን ለመምታት ናቅፋ ተራሮች ላይ ናቅፋ ከተማ ላይ ለመዝለል በጣም ከፍተኛ ተደርጎ የማይታወቅ ነው አንድ ይሄ ሁለተኛ ለስድስት ወር ያል ነው ከወረዱ በኋላ ያደረጉት ደግሞ ኦፕሬሽን አለ መጻፋቸው ላይ በተነቡት በደንብ ተብራርቷል 90 የሚሆን አየሮለድ ከግዙፍ የሻቢያ ሰራዊት ጋራ ተዋልክቶ ነው ተራርገው ካወጣቸው በኋላ ያው በኢትዮጵያ መንግስት ተሳቸው እንደሚሉት ነው ከመንግስት ደግሞ ከጦራይሎች አዛዥ ወደ 15ኛ ሻለቃ ጋር እንዲቀላቀሉ ተወሰነ ይላል መጻፋቸው ላይ ያነበብኩት የጀነራል ካሳይ ደግሞ እንደዚሁ ነው ሰንጥቅሚክ ባል መካናይዝድን ሲመሩ በተዋጉበት ቦታ ሁሉ ተሳቸው የሚመሩ ጦር ተሸንፎ ያቀ በዛ ብቻ አይደለም ምጽዋን ለማስለቀቅ 1970 ዘራይ ድረስ የሚባለውን የታንክ ብርጌድ ተሳቸው መርተው ነው ያድል የተገኘው እና ጦራቸው የትም ቦታ ተሸንፎ ያቀ ደደቢት ላይ ወያኔ እንደጋግሞ መጥቷል በደርግ ኢትዮጵያ መንግስት ዘመን
ያለ እድሜ ወይም ደግሞ በወጣትነት ከጀነራሎች ሁሉ ወጣት እሳቸው ነበሩ። ይህንን ጀነራል ተስፋዬ ገብረ ኪዳን ፊት ለፊት መፈንቅለ መንግስት ከከሸፈ በኋላ ፊት ለፊታችን ነው የተናገሩት። ወጣቱ በእድሜ ዝቅተኛ እኛ ያሳደግነው ልጃችን ነው ያሉት ፊት ለፊታችን። እና ታዲያ ይህ ማድረግ እኮ ሲሰጥ መንግስትን የደገፈ ምናምን አለ ጦር ኃይሉ ይጠቅማሉ ተብሎ ነው። የፖለቲካ የምናምን አይደለም። ሰርቪስ ባህላቸው ይታያል። ሰርቪስ ባህላቸው ሲታይ ከምክትል መቶ አለቃ ጀምሮ ማለት ከዩኒቨርሲቲ ነው ወደ ሀረር ጦር አካዳሚ ገብተው የተመረቁት። እነዚህ ሰዎች በጥራት የተመረቁ ወታደሮች ናቸው። እና የጀነራል ሹመታቸው ጄኒውን ነው፣ ትክክለኛ ነው። ወያኔ ጋር ስንመጣ ደግሞ እንግዲህ ታውቃላችሁ፣ ከአራተኛ ክፍል ከአምስተኛ ከምናምን እነዚህ አብረዋቸው ሲሰሩ የነበሩ እነ ኤርሚያስ ለገሰ ሲያጋልጧቸው ነበር። አንድ ጥይትና አንድ ጥይት ሲደምር ቅንቡላ ምናምን እያሉ ነው የተማሩት። አራተኛ አምስተኛ ክፍል ተማሪዎች የነበሩ ናቸው። እቺ ሴትዮም የእነሱ አይነት ናት። እና አራያ ደግሞ ሲጠይቃት እኔ በቃ ሳቄ የመጣው ነው። ራሱ ወታደር አልነበረም፣ ግን በጣም ደፋር ጥያቄ ነው የጠየቃት። ለምን ሁለቱም ደግሞ ሲናገሩ ኮነሬል ነው የሚሉት፣ ኮሎኔል ለሚባለው ቃሉ እንግሊዝኛ ነው፣ ኮነሬል አይባልም። እሷም ኮነሬል ነው የምትለው። ይህን ነገር ብዙ ጊዜ የወያኔ ሚሊተሪ ለብሰው የሚናገሩ ሰዎች እንደዛ ሲሉ ሰማለሁ። እና በአጠቃላይ ማዕረጉ ፌክ ነው። እኔ እውነቱን ልንገራችሁ፣ ከላይ ከብርሃኑ ጁላ ጀምራችሁ እስከታች ብትመለከቱ እነዚህ ሰዎች የሰው ህይወት ነው የሚመሩት። ይታያችሁ፣ አየር ኃይልም እንደዛው። ይልማ ማን የሚባል ነው፣ የእሱንም ፊልም አግኝቻለሁ። ስለ እሱም ነገ ወይ ከነገ ወዲያ ምለዋለኝ። አየር ኃይል እኛ ማስተማር ጀምረናል ብሎ የሚናገርበት እንግዲህ ይህን ሰውዬ ፍጻ ይልማ መርዳሳ ብትወስዱ የት ቦታ ነው በረራ ያደረገው? አንድ የአየር ኃይል አዛዥ ሲሾም መጀመሪያ በአየር ኃይል ውስጥ በበረራ በተለይ ብዙ ሰዓታት ያስቆጠረ ማዕረጉ ደግሞ ከምክትል መቶ አለቃ አምስት ዓመት ጨምሮ ጄኔራል የደረሰ ሰው ነው። አትሊስት ለዛ ቦታ የሚመጥን የቀድሞ ጦር አባል አለ መሀላቸው፣ አለማየሁ ጌታቸው። አሁን ያለው የአየር ኃይል አዛዥ አትሊስት እሱ ሆነ ቢባል ጭንቅላታችን ሊቀበል ይችላል። ግን ወያኔዎች የቀድሞውን ጦር በጣም አሁንም ይፈሩናል። እንደ ጉር ነው የሚንቀጠቀጡት። አመራር ቦታ የቀድሞ ጦር ቢይዝ ኢትዮጵያ ምርጥ የሆነ የሀገር መከላከያ ሰራዊት ይኖራታል። እኛ ብንይዘው ይኖራታል። ይህም በእርግጠኝነት ነው። ይሄንን ይሄ የደርግ ጦር ነው የሚሉን እነሱ እኛን። እኛ የደርግ ጦር አይለንም፣ የኢትዮጵያ የጦር ኃይሎች የነበርን። ብንይዘው ደግሞ እኛ ስለ እነሱ አይደለም የምንጨነቀው፣ ስለ ሀገራችን ነው። ጠንካራ የጦር ኃይል የነበርንን ያው ይበሉናል ብለው ይፈራሉ። እና እዛ ነው አሁን እነ ጀነራል ካሳይ እንዲገቡ እኮ ብዙ እኛ ጮኸናል። ግን ማንም አይነካችሁም እኮ ግፋቢል ባላችሁበት ማዕረግ ጡረታ ነው በቃ የምትባሉት። እና በጣም እንደምትፈሩን እናውቃለን። እና ለማንኛውም አራያ ተስፋ ማርያም፣ አንተ ፕሮፌሽናል ጋዜጠኛ አይደለህም፣ ወያኔን ትጠራ ነበር፣ አሁን ወያኔን ወድሃል። ያው ብልጽግናዎች ጋር ብዙ ጅራት በጅራት ሆነሃል። ይሄ በጣም ነውር ነው። በእርግጥ ፕሮፌሽናል ጋዜጠኛ አለ። በፊትም እኮ የምናውቅ ያው ህወሀቶችን ስለምታጋልጥ እንጂ የጋዜጠኝነት ስነ ምግባሩና የጀነራል ኖሌጅ የለህም። እንደው ብትተው ይሻላል እንደተከበርክ። እውነቴን ነው። ጋዜጠኛ ሲባል እንዲህ ዝም ብሎ አለም መማር ያስፈልጋል መጀመሪያ። እና ሴትዮዋ ጀነራልነት ወሳኝነት ነው። ብርጋዴር ጀነራል፣ ሜጀር ጀነራልም አለ ምናምን። በዛ ገና ብዙ እንጠብቃለን። ለካ አንተን ትጠብቃለች ፊልድ ማርሻል እንደ ብርሃኑ ጁላ። ኧረ ጉድ ነው ጎበዝ። እንደው እያደር እኮ የምንሰማው ኢትዮጵያ ውስጥ ስናከብራቸው የነበሩ ሰዎች እንዲቀልል ሲሉ ደግሞ ያሳዝናል በጣም። እቺ ሴትዮ እንኳን ጀነራልነት እንትናየ እሷ በኩራት እኔ ሙሉን አለቀቁትም እንጂ ጎበዝ፣ በረሃ የነበረችበትን የትግል ጊዜ ይጥሏል። ትግል ሲመሩ የነበሩ ደግሞ ታደንቃቸዋለች ህወሓቶች።
سيوانا بدوبي ومبدي ولا إنيا تأكّل أنا برا شو كذي ومبرينا برملا شو إهابا ومبرينو شابيا ومبرينو تي بي إل إف ومبرينو وياني ومبرينو بس كنا ومبرينو يوم بريو تراش على الله شو لي يونيفورم زلالة بس شو وتدري ثوابش مثل أيرلندش أبرز هي أديسون تولد شو ودش شلال الله شو لاني وتدرو شلال الله شو ومبريو شلال شو نيه غوبس يكررشيني ندمي أنا تنتان أغرو مالف فلقالو إنجي النزي سويتش باغري لسي تشاوت وندي سي قلدو بات ليتن يو دمينو أنا يتان أغرو مالف من نكوفري سنناي بلاتشو ندات قوتش غوبس انكوان تان أغر كبري ليلو أغر استيالو من ناغر أقاتو تان أغري موتالو أنا تنتان أغرو يمشبت مادر يبالار اللمني توبيا كونت أنت أسفل لغاتل هجارايت تكوني على توبيا يهجارايت تتبعك يوشي دمو النزيون بديوش ناچو نا هني حال كتناقر كوبكي نو يعلم مرداسان دمو داونلود على جالو فيديو ألين نجا ويك نقول يا سلسومي ملا ألين يهونا وثاي كواتر بتعل سوت هري توبياي زاهير هو توبيا دي كريبالات دو من أيدي نجار نو ميتايو توبيا وست غوبز غيديك سلامنا تينا لهولاچو منيا لو سلام درو سلام وادو امين